ሰላም ጤና ይስጥልኝ የተወደዳችሁ ውድ የቶፕቲው ቤተሰቦች በያላችሁበት ሰላማችሁ ይብዛ። እንደተለመደው ለዛሬም ወቅታዊና ተቃሚ መረጃዎችን ወደ እናንተ የማደርሳችሁ ይሆናል። አዲስና አስደሳች መረጃ አለ። ይሁን እንግዲህ በቤት ውስጥም ሊሆን ይችላል በካምፓኒ ውስጥ ለምትሰሩ ሁሉም ዜጎች ያለ አድሎ ትንሹ የክፍያ ጣሪያ 1000 እንዲሆን ተወስኗል። እንደዚሁም ደግሞ 300 ብር ለምግብ 500 ብር ደግሞ ለቤት ክራይ ይሆናል ማለት ነው። ነገር ግን የቤት ክራይና የምግብ ካምፓኒው ወይም ደግሞ አሰሪያቹ የሚችል ከሆነ ደግሞ 1000 ይሆናል ክፍያው። መረጃውን ወድናንተ የማደርሳችሁ ይሆናል። ሌላው በሳውዲ የምትገኙ ዴቶም ቲዩብ ቤተሰቦች ወረቀት ያለላችሁ ህጋዊ ወረቀት ያለላችሁ በሐጁምራ የገባችሁ እንግዲህ የሳውዲ ኤምባሲ ባወጣው መረጃ መሰረት በየቀኑ 40 ሰዎችን ትኬት ቆርጠው ወደ አገር ቤት መግባት የሚችሉበትን አዲስ መረጃ በልዩ ሁኔታ የተፈቀደ መረጃ አድርሶናል። መረጃውን እስከመጨረሻው ተከታተሉት ወድናንተ የማደርሳችሁ ይሆናል። እሺ ወደ ዋናው ጉዳይ ከመግባቴ በፊት እንደ ሁል ጊዜውም ለዚህ ዩቲዩብ ቻናል አዲስ ሆናችሁ ቶም ቲዩብን ሰብስክራይብ አድርጉ። ቶማስ እባላለሁ። የተለያዩ ወቅታዊና ጠቃሚ መረጃዎችን ታገኙበታላችሁ። እንደዚሁም የቢዝነስ ሐሳቦች የሚተላለፉበት የዩቲዩብ ቻናል ነው። በቀጥታ ወደ መረጃዎቹ አቀናለሁ። ውድ የቶም ቲዩብ ቤተሰቦች መግቢያ ላይ እንደተቀሰቀስኩት እንግዲህ አዲስና አስደሳች መረጃ ተሰምቷል። ይህም መረጃ እንግዲህ በቤት ውስጥ ለምትሰሩ ሊሆን ይችላል በካምፓኒ ለምትሰሩ ሊሆን ይችላል ሁሉም ዜጎች ሁሉም ናሽናሊቲ ኢትዮጵያውያን ህንድ ሊሆን ይችላል ፊሊፒን ሊሆን ይችላል የትኛውም ሀገር ዜጋ ያለ አድሎ ትንሹ የክፍያ ጣሪያ 1000 ይሆናል። 1000 ሲሆን ደግሞ አሰሪው ቤት ወይም አኮሞዴሽን የማቅረብ ግዴታ ይኖርበታል። እንደዚሁም ደግሞ ምግብ ማቅረብ ግዴታ ይኖርበታል። ያንን ማድረግ ካልቻለ ደግሞ 1000 ብር ደሞዛችሁ በጣም ትንሹ ከሆነ ማለት ነው 1000 ይሆንና 500 ብር ለቤት ክራይ ወይም ደግሞ ለአኮሞዴሽን ክፍያ ይሆናል። 300 ብር ደግሞ ለምግብ ይውላል ማለት ነው። በጠቅላላ 1800 ከዛ በታች ያለ ክፍያ በአዲሱ ህግ መሰረት አይቻልም። እንግዲህ ይህ ህግ የወጣው ውዴቶም ቲዩብ ቤተሰቦች በኳታር ነው። የኳታር መንግስት እንግዲህ ባወጣው አዲሱ ህግ መሰረት የትኛውም ናሽናሊቲ ሊሆን ይችላል በኳታር ተቀጥሮ ሲሰራ ትንሹ ክፍያ 1000 የኳታር ሪያል ይሆናል ማለት ነው። ከዛ በታች መቅጠር በወንጀል ያስጠይቃል በኳታር። ይሄም በጣም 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 ደስ የሚል መረጃ ነው። እንግዲህ የኢትዮጵያ ኤምባሲ በኳታር የሚገኘው ይህንን መረጃ አውጥቷል። የተለያዩ የዜና ምንጮችም አልጀዚራን ጨምሮ ይህንን መረጃ አውጥቷል። እንግዲህ መረጃው የኳታር መንግስት በህግ የደነገገው ዝቅተኛ የደሞዝ ተመን ከትናንትና ጀምሮ ተግባራዊ ሆኗል ብሏል። በኳታር የሚገኘው የኢትዮጵያ ኤምባሲም በዚህ መሰረት ማንኛውም አሰሪ ከሰራተኛ ጋር ውል ሲፈራረም መጠለያና ምግብ የሚያቀርብ ከሆነ 1000 ሪያል ዝቅተኛ ደሞዝ ይሆናል ማለት ነው። ምግብና መጠለያ ካላቀረበ ደግሞ 1800 ሪያል፣ 500 ሪያል ለመጠለያ ሲሆን ወይም ለአኮሞዴሽን 300 ሪያል ደግሞ ለምግብ ይውላል ማለት ነው። ዝቅተኛ ክፍያ ለመፈጸም እንግዲህ ከዚህ በታች መቀነስ አይችልም በሀገሪቷ ህግ ያስቀጣዋል ማለት ነው። ስለዚህም ውድ የቶፕቲው ቤተሰቦች በኳታር የምትኖሩ ይህ ህግ እንግዲህ በጣም በጣም ይጠቅማችኋል ብዬ አስባለሁ። እንግዲህ እንደመረጃው መሰረት ከዚህ አዲሱ ህግ ወደ 400 ሺህ የሚሆኑ በኳታር የሚገኙ ሌበሮች ወይም ሰራተኞች ሲባል አጠቃላይ እንግዲህ በቤት ውስጥ የሚሰሩ እህቶቻችን ጨምሮ ሌሎችን በኮንስትራክሽን በጽዳት በመሳሰሉት በኦፊስ ቦይ የመሳሰሉት ትንሽ ክፍያ የሚከፈላቸው ሰዎች አሉ። እነሱን ጨምሮ ወደ 400 ሺህ የሚሆኑ ግለሰቦች ይጠቀማሉ ተብሎ ይጠበቃል። በዚህም እንግዲህ 5000 ካምፓኒዎችም በአዲሱ ፔሮል እንትናቸውን ደሞዙን አስተካክለዋል ብሏል እንደመረጃው መሰረት። ስለዚህ ወደ 5000 የሚጠጉ ካምፓኒዎች በሚቀጥለው ወር ክፍያ ሲፈጽሙ እንግዲህ በዚህ በአዲሱ ህግ መሰረት ሚኒመሙ ወይም በጣም ትንሹ የመጨረሻው ደሞዝ ከ1000 የኳታር ገንዘብ ይሆናል ማለት ነው። እንደዚሁም ከዛ በላይ ግን ሊሚቴሽን የለውም። ያው ሚኒመሙ ነው እንጂ የተቀመጠው ማክሲመሙ እንግዲህ እንደ ካምፓኒ ውል ነው። ነገር ግን ከ1000 ብር በታች መክፈል አይችሉም። ከዛ በላይ ግን ያው እንደ ስምምነታችሁ እንዳላችሁ የሙያ ብቃትና እንዳላችሁ የስራ ልምድ የሚወሰን ነው። እንደምታውቁት ውድ የቶምቲ ቤተሰቦች እንግዲህ ህግ በጣም ጥሩ ነው። በሁሉም ሀገር ተግባራዊ ቢሆን በጣም በጣም ጥሩ ነው። እንደምታውቁት እንግዲህ ብዙ ካምፓኒዎች እንግዲህ እኔ በግል የማውቃቸው በዩናይትድ አረብ ኤምሬት
እነዚህ በጸዳት ስራ ላይ የሚሰማሩ የተለያዩ ዜጎች ማቃቸዋሉ። ለምሳሌ አሁን የባንግላዴሽ ዜግነት ያላቸው በጸዳት የሚሰሩ ማቃቸው 300 ድርሃም ብቻ ተከፍሏቸው የሚሰሩ በአንድ ካምፓኒ ውስጥ በአንድ አይነት ስራ እየሰሩ ነገር ግን ሌሎች የፊሊፒን ወይ ደግሞ የህንድ ወይ የሌላ ሀገር ዜጎች ደግሞ እስከ 700 እስከ 1000 ድርሃም የሚከፈላቸው በግል ያቃሉ። እንግዲህ ካንዱ ዜጋ ወደ አንዱ ዜጋ እንደዚህ የሚያቀይሩ ኢቭን ኢትዮጵያኖች በቤት ሰራተኝነት ሲቀጠሩ እኩል አይከፈላቸውም። ኢትዮጵያኖቹ ዝቅ ብሎ አብረዋቸው አንድ አይነት ስራ እንደውም ከነሱ የበለጠ እየሰሩ ከፊሊፒኖች ጋር ከኢንዶኔዥያ ከህንዶች ጋር እንግዲህ ደሞዙ ግን ይለያያል የምታውቁት ነው። ነገር ግን የኳታር መንግስት እንግዲህ አዲስ ባወጣው ህግ መሰረት ትንሹ ክፍያ 1000 ሆኗል ማለት ነው። ይሄም በጣም በጣም ደስ የሚል ነው። በኳታር የምትገኙ ከ1000 ብር በታች የሚከፈላችሁ ውድ የቶምቱ ቤተሰቦች በዚያ አጋጣሚ እንግዲህ እንኳን ደስ ያላችሁ ለማለት እወዳለሁ። ሌላው እንግዲህ መረጃ ወደ ሳውዲ ነው። በሳውዲ የምትገኙ ውድ የቶምቱ ቤተሰቦች መግቢያ ላይ እንጠቀስኩት እንግዲህ ይህንን መረጃ ከዚህ በፊትም አድርሻችሁ ነበረ። በሳውዲ የሚገኘው የኢትዮጵያ ኤምባሲ ባወጣው መረጃ መሰረት ቆንስላ ጽህፈት ቤቱ ከሳውዲ ወገን ጋር ወይም ከሳውዲ ሀገር መንግስት ጋር ምክክር በማድረግ ያለመኖሪያ ፍቃድ ፍላግ ሩብ በሀጂና ኡምራ በባህር የገባችሁ ዜጎቻችን በልዩ ሁኔታ በቀን 40 ዜጎች በቅድሚያ ትኬት በመቁረጥና አሻራ በመስጠት ወደ ሀገር መመለስ እንድትችሉ ስምምነት ላይ መደረሱን ማሳወቁ ይታወሳል ይላል። ከዚህ በፊት ይህንን መረጃ እኔ ማድረሻችሁ ነበረ። በመሆኑም ከዚህ በታች ስም ዝርዝራችሁ የተጠቀሰው ዜጎች ከ20 ቀን ያላነሰ ከአንድ ወር ያልበለጠ በስማችሁ የተቆረጠ የበረራ ትኬት ኮፒ ከመጋቢት 12/2013 ዓ.ም ጀምሮ ማለት ነው ወደ ቆንስላ ጽህፈት ቤታችን መጣችሁ በማስመዝገብ ወደ አሻራ መስጫ ቦታ መሄድ የምትችሉ መሆኑን እየገለጽን ስም ዝርዝራችሁ ከተጠቀሱት ውጪ የሆናችሁ ትኬት መቁረጥ የሌለባችሁ መሆኑንና ስም ዝርዝራችሁ እስከሚወጣ ድረስ በትግስት እንድትጠብቁ እናሳውቃለን ይላል። ስለዚህም ውድ የቶምቱብ ቤተሰቦች በርካታ ስም ዝርዝሮችን በኤምባሲው ወይም በቆንስላ ጽህፈት ቤቱ ፌስቡክ ድረገጽ በመግባት መመልከት ትችላላችሁ። የተለያዩ ስም ዝርዝሮች አሉ ስክሪኑ ላይም እንደምትመለከቱት። ስለዚህ የምታደርጉት እንግዲህ የተቀመጠው ሪኳየርመንት አለ። ይህንን እንግዲህ ትኬት በመቁረጥ ሄዳችሁ ከአንድ ወር ያልበለጠ ነው የሚለው። ስለዚህ ሄዳችሁ እየተመዘገባችሁ አሻራ በመስጠት የምትሄዱበትን ቀን ማስተካከል ትችላላችሁ ማለት ነው። ስለዚህም በዚህ አጋጣሚ ሁልጊዜ እንደምለው በማዳም ቤት ውስጥ የሚኖሩ በተለያየ ቦታዎች እንግዲህ ሁሉም ሰው ኢንፎርሜሽን ያገኛል ተብሎ አይታሰብም። ስለዚህ እርስ በርስ ደግሞ መረዳዳት ይኖርብናል። ስለዚህ ለምታውቋቸው መውጣት ወደ አገር ቤት መሄድ የሚፈልጉ በጣም በርካታ የሚንከራተቱ ወንድሞቻችን እህቶቻችን አሉ። በራሳቸው ወጪ ትኬት ቆርጠው ወደ አገር ቤት መሄድ የሚፈልጉ በርካቶች ናቸው። ስለዚህም ይህንን መረጃ ሼር በማድረግ ወገናዊ ግዴታችሁን ተወጡ ለማለት እወዳለሁ። እንግዲህ እንደምታስታውሱት ሌላው መረጃ እዛው ሳውዲ ከሁለት ቀን በፊት ወደ 338 ዜጎች ከሳውዲ አረቢያ ተመልሰዋል። አሁን ያለው ነገር በጣም ጥሩ ነው። ሳውዲ የበለጠ የመነቃቃት ነገር ይታያል። ወንድሞቻችን በእስር ቤት በችግር በተለያዩ መጠለያ ውስጥ የነበሩ እንግዲህ ወደ አገር ቤት መግባት ከጀመሩ ሰነባብተዋል። በየጊዜው እየገቡ ነው። ይህ የሚያስደስት ነው። አሁን ደግሞ በተጨማሪ በቀን 40 ዜጎች እንግዲህ የመኖሪያ ፍቃድ የሌላቸው በሀጅና ኡምራ በባህር የገቡ እንግዲህ አሁንም በልዩ ሁኔታ በአዲስ ህግ ማለት ነው እንግዲህ ወደ አገር ቤት የሚገቡበት ሁኔታ ተመቻችቷል። ስለዚህም የሚያስደስት መረጃ ነው ውድ የቶምቱብ ቤተሰቦች። ስለዚህም በኳታር የምትገኙ ውድ የቶምቱብ ቤተሰቦች እንደዚሁም በሳውዲ እነዚህ መረጃዎች እንግዲህ ሼር አድርጉላቸው። በሌሎችም ቦታ ያላችሁ ውድ የቶምቱብ ቤተሰቦች አዲስ መረጃ ሲኖር እንደዚህ እየመጣው ማድረሳችሁ ይሆናል። ጥያቄ አስተያየት ካላችሁ ኮሜንት ላይ አስቀምጡልኝ። እንደተለመደው እንግዲህ ቪዲዮ ላይክ እያደረጋችሁት ውጡ። ላይክ ስታደርጉት መረጃው ሌሎች ስለሚደርስ ነው። እንደዚሁም ለሚገባቸው ሰዎች ሼር አድርጉላቸው። አመሰግናለሁ።